አላህ ስትለው ይሰማሃል። አትስነፍ። አላህ ዘንድ ይበልጥ ተወዳጁ ጠንካራው ብርቱ ነው። ያሰብክበት ቦታ ለመድረስ ኃላፊነቱን አንተው ራስህ ውሰድ። ማንንም ባንተ ህይወት እንዲወስንልህ ወይም እንዲወስንብህ አትፍቀድ። ምክንያቱም እነሱ የሚያዩት አሁን ያለህበትን ሁኔታ ነው። እነሱ የሚያዩት አሁን ያለህበትን የኢኮኖሚ ደረጃ ነው። እነሱ የሚያዩት አሁን ያለህበትን የእውቀት ደረጃ ነው። አሁን ያለህበትን ደካማ ጉልበት ነው። በልብህ ውስጥ ያለው መቀጣጠል በልብህ ያለው